the voice of America. የፖለቲካ ሁኔታው ወደ እርስ በርስ ውጊያ መሸጋገሩ የሀገሪቱን የወደፊት ዕጣ ፈንታ እጅግ አሳሳቢ ደረጃ ላይ አድርሶታል ሲል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ተናገረ። በመሆኑም ግጭቶች ቆመው ሁሉም ባለድርሻ አካላት የሚሳተፉበት ድርድር ይጀመር ሲል ኦፌኮ ዛሬ ባወጣው መግለጫ ጠይቋል። የኢትዮጵያ መንግስት በሰሜን ኢትዮጵያ እየተወሰደ ያለው እርምጃ የሚቆመው ህወሓት ውስጥ ያሉ ወንጀለኞች ለፍርድ ሲቀርቡ ብቻ ነው ሲል አስገንዝቧል። ፀሐይ ዳምጠው ዝርዝሩን ከአዲስ አበባ አስተላልፋለች። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ለአሜሪካ ድምጽ እንደገለጹት በሰሜን በምዕራብና በደቡብ የሀገሪቱ ክፍሎች ያለው እርሳቸው ውጥረት ስሉ የገለጹት ሁኔታ ለሀገሪቱ ሰላም አሳሳቢ ነው ብለዋል። አሁን እየተፈጠረ ያለው ተፈጥሮ የነበረው በየካው የነበሩ ግጭቶች አሁን ደግሞ በሰሜኑ የሀገራችን ክፍል የፈነዳው ነገር ሀገሪቷና ህዝቦቿን በጣም ይጎዳል። ዋናው ችግሩ ደግሞ መሰረታዊ ችግሩ ፖለቲካ ነው። ፖለቲካ ችግር ደግሞ በፖለቲካ ቢፈታ ይሻላል ይመረጣል የሚለው መልእክት ለመንግስትም ለህዝብም ለአባሎቻችንም ለሌሎች የፖለቲካ ኃይሎችም ለማስተላለፍ ነው የተሞከረው። ኦፌኮ በተለያዩ ጊዜያት በሀገሪቱ ብሔራዊ መግባባት መፈጠር አለበት፣ የፖለቲካ ችግሮች በመነጋገር ብቻ መፈታት አለባቸው በማለት ስታተር ነበር ያሉት ፕሮፌሰር መረራ አሁንም የሰላም ጥሪ እያቀረበ ይገኛል ብለዋል። ባለፉት አመታት በተለይም ከሁለት አመታት ወዲህ የዲሞክራሲ ተስፋ ከተገኘ በኋላ በሚደረጉ ስብሰባዎች የምርጫ ቦርድንም የመንግስትንም የፖለቲካ ፓርቲ አስተባባሪዎች የሆኑ የሀገር ሽማግሌዎችን ሁሉ በሚሰበስቡ ስብሰባዎች እና ባገኘናቸው እድሎች መሰረታዊ በሆኑ የሀገሪቱ ችግሮች ላይ መነጋገር፣ መደራደር፣ መስማማት እጅግ በጣም ወሳኝ ነው። ወደ ነጻና ፍትሃዊ ምርጫ ለመሄድ ብለን ስንገልጽ ነበር። በተለይ ሀገር አቀፍ ምርጫ ለማካሄድ ዝግጅት እየተደረገ ባለበት ሁኔታ ወደ ጦርነት መግባት ክሳራ ነው ያሉት ፕሮፌሰር መረራ ቆም ብሎ ማሰብ አለበት ሲሉም ጉዳዩን ወደ መንግስት ወስዶታል። በብሔራዊ መግባባት ባለመፈታቱ ወደ ግጭት ያመራበት ሁኔታ ነው። ሌላ ምንም እንትን የለውም። ህወሓት በሰሜን ኢዝ ላይ በድንገትና በጨለማ ጥቃት መፈጸሙን የገለጸው የኢትዮጵያ መንግስት ድርጊቱ የሀገር ሉዓላዊነት የመድፈር ክደት መሆኑን በተደጋጋሚ ገልጿል። ኦፌኮ ግን በመግለጫው ስለ ግጭቱ አጀማመርም ሆነ ስለ ሀገሪቱ የመከላከያ ኃይል የጠቀሰው ነገር የለም። ለአሜሪካ ድምፅ ፀሐይ ዳምጦ ከአዲስ አበባ።